እንደምን አለሽ? እግዚአብሔር ይመስገን ሰላም ዋላችሁ? አለን ይመስገን እና አመሰግናለን በቅድሚያ ለጊዜሽም ለፍቃድሽም። ምን ችግር የለም። እሺ እንደው አንድ አትሌት እንደ አትሌት እንደ ሴት አትሌቶች የልጅነት መሆናቸው ከሌሎች ሴቶች የተለየ ትርጉም እንዳለው ይነገራልና ለዚህም ቅርብ እንደመሆንሽ መጠን እናትነት በአትሌቲክስ ውስጥ ያለውን ትርጉም በማንሳት ብንጀምር ደስ ይለኛል። እንግዲህ ትርጉሙ ለኛ ብዙ ነው። ምክንያቱም አሁን እንግዲህ ምንድነው ተሰበው አሁን ለምሳሌ እንግዲህ ስትወልድ ከሩጫ አቋርጠሽ ወደ ወሊዱ ስትመጣ ብዙ ከሩጫ ጋር ብዙ መቀረ ነገሮች አሉ። የራስ ስፖርት ማቆሙ ኪሎ መጨመሩ እንደገና ደሞ ወልደህ ተነስተህ እንደገና ትንፋሽ ማስተካከል እንድሮንስን ማስተካከል ፍጥነትን ማስተካከል ወደ ስፖርቱ ደሞ መመለሱ እንግዲህ ብዙ ውጣውረዶች ይችላሉ። ህመሞች ሊኖሩ ይችላሉ። ማጥማት ሊኖሩ ይችላሉ እና የተለያዩ ነገሮች ይችላሉ። እንግዲህ ያቺ ውጥረት ናት እንጂ ሌላ እንግዲህ ሌላ ለየት የሚያደርገው ነገር የለም እና በምሰራው ስራ የስራችን ከስራችን ባህሪ ጋር ትንሽ ጥንት ስለምን ነው እና እንግዲህ ሁሉም እናቶች ተወልዱ ቁጭ ብለው ነውም ሌላ ስራ የላቸው ማለት አይደለም። ትንሽ እኛት ለየት ያደርገዋል ወደ ከስራችን አንጻር ማለት ነው። እንግዲህ ባሳለፍነው ሳምንት ጀግና አትሌቶቻችን አልማዝ አያና፣ መስታወት ቱፋ፣ መሰረት ደፋር የልጅና መሆናቸው ያው ተነግሯልና ይሄንን መሰረት አድርጋችሁ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ባንቺ መሪነት አትሌቶቹን እንኳን ደሳላችሁ ብላችኋልና እንዲህ አይነት የመጠያየቅ ሰዋዊ የሆነ ስሜትን የማሳየቱ ነገር ብዙ አለመድን በተቋም ደረጃ ነው ስመለከትና ከየት መጨ ሐሳቡ በተለየ መንገድ አንቺ ሰብናዎች ውስጥ አንዱ ሆኖ ይነሳልና እስቲ ስለዚህ ንገሪኝ። ይሄ እንግዲህ በመጀመሪያ ደረጃ የአንድ ሴት ስትወልድ ወይ አንድ ሴት ወይ አንድ ጓደኛ ወይ አንድ ሰው ስትወልድ ባህላችንም ነው ካል ምን ኮራበት አሴቶቻችን አንዱ ባህል ነው። አንድ ሰው ስትወልድ ሄዶ አስብሮ ማረም እንኳን ማረችሽ ማረም ብሽ ልንታውጣሽ የሚባል ነገር አለ እና ያንን ነገር ለማለት አንደኛ በግል ደረጃም ያለ ነው፣ በተቋም ደረጃም በማህበር በጓደኛ በቤተሰብ ያለ ነው እና ከዚህ ይሄንን ደግሞ ከዚህ ይሄንን ባህል የምንኮራበት ይህም ደግሞ የሴት እንደመሆኑ መጠን ጓደኞች እነዚህ ልጆች ዱሮ የምንሮጥበት አብረን ስንሮጥ የስራ ባልደረቦቼ ናቸው፣ ተናናሾች እህቶቼ ናቸው። አሁን ደግሞ በኃላፊነት ደግሞ ያው እዚህ ጋር ስለመጣው እንደ ኃላፊነቴም እንደ እህትነቴም እንደ ታላቅነቴም እንደ ኃላፊነቴም እንደ ሴትነቴም ደግሞ ማድረግ ስላለብኝ ነው ሄጄ የጠየቅኳቸውና እንደ ተቋምም እንደ ግልም ሄደን የጠየቅናቸው። ከዚህ በፊትም ደግሞ ሲደረግ ነበረ ለጥሩ እየተወልዱ ሄደን የጠየቅንበት ሁኔታ አለ። ሌሎች ደረጃ ሲወልዱ እንግዲህ ሄደን የጠየቅንበት ሁኔታ አለ። አሁንም ደግሞ መሰረትና በቱም አልማዝና ስንጠይቅ ይህንኑ የሀገራችን ባህል አንዱ የሆነውን ለመጠየቅ ነው ሄድነው እና አሁንም ደግሞ መሲ የዛ ቀን ልክ ለሱ ስጠይቅ እሷን ደግሞ መገላገላን ሰማን። አሁን ደግሞ የፊታችን ቅዳሜ መሲ ጋር የምንወዳት እንደምናከብራት መሲ ጋር ሄደን እንደ ግልም እንደ ተቋምም ሄደን ደግሞ እሷንም ሄደን ገንፎ ምንበላ ገንፎ እንግዲህ እንዳንበላ ያዘናቀውም ገብቷ ለክርስትና እንበላለን ብለን እንጠይቃለን እንጠብቃለን። አሁን ደግሞ እሷን እንትን እንላለን እና ይሄ የተለየ ነገር የለም ለማለት ፈልጌ ነው። በቃ የተለየ ነገር የለም እና የምንደሰትበት የምንጠየቅበት ባህላችን ወጋችን ስለሆነ ነው። ያ ነው ለዛ ነው ሄድነው ማለት ነው። ደራርቱ እንግዲህ ጀግና አትሌቶቻችን ጋር ሄደሽ እንግዲህ እንኳን ለዚህ ክብር አበቃችሁ ብለሻችኋልና ሌሎች ጨዋታዎች መቀላለዱ እንዳለ ሆኖ ምን መከርሻቸው ወሊድ ላይ ነው ያሉት? ከወሊድ በኋላ የማሸነፉ ነገር አንቺን ስናነሳ ሲድኒን ጠቅሳለንና ምን መከርሻቸው ለአልማዝም ለመስታወትም ቶኪዮ እየደረሰ ነው ብዬ ነው እንግዲህ እኔ ምን የምነግራቸው ነገር ወልደው እንደገና ወደ ሩጫ ተመልሶ አሸናፊነት እንዳለ እንግዲህ ቼም በአጋጣሚ የመጀመሪያ ልጄን ወልጄ ወደ ሩጫ መመለሴና ኦሎምፒክ ሲድኒ ማሸነፌ ይታወቃልና ሲድኒንም ኤድመንተንንም እንደዚሁም ደግሞ ሌሎች ውድድሮችንም የተለየ ውድድሮች አሸንፌያለሁ። ከዛም ቀጥሎ ደግሞ የወለዱ ልጆች እነ ብርሃኔ እነ ጌጤ እንደዚሁም ደግሞ እነ ጥሩዬ የተለያዩ ልጆች ወልደው ትላልቅ ከኢትዮጵያ ነው የምልህ ትላልቅ ውጤቶችን አምጥቷል እህቶቻቸው ማለት ነው። ኢትዮጵያ አትሌቶች ሴት አትሌቶች ወልደው ይቻላልን ከወለዱ በኋላም ከወሊዱ በኋላም ውጤት ይመጣል ማለትን ያውቁበታል። እንደገና ደግሞ እንግዲህ በቀላል እንግዲህ አሁን ቅድም እንደነገርኩ በመግቢያ ላይ እንደነገርኩ ቀላል አይሆንም፣ በቀላል አይመጣም። እንግዲህ መቼ መስዋዕትነት መክፈል አለብህ ካለ አቋም ተነስተህ ኪሎን ቀንሰህ ትንፋሽን አስተካክለ እንደገና እንድሯንስን አስተካክለ ጥንካሬን ፍጥነትን አስተካክለ ወደ ውድድር ወደ ሀገር መወከሉ ለሀገር ውጤት መምጣቱ ቀላል አይሆንም። ያንን እንግዲህ በትዕግስት ታልፈው ወደ ውጤት ላይ እንደምደረስ ሁሉ ነገር ሁሉም ስለሚያውቁ ስለዚህ አሁን እነሱ እንግዲህ የሚጓጉለትን ልጅ ደግሞ ካገኙ ልጆቻቸውን አይናቸውን በአይን እያዩ ውጤታቸውን ደግሞ ኢትዮጵያን ያስለምዱትን ደግሞ ውጤት የተሻለ ውጤት ደግሞ ከወሊድ በኋላ የተሻለ ውጤት ያመጣሉን ብለን ስለምንገምት በርቱ፣ አይዟችሁ፣ ነገም ደግሞ ሌላ ውጤት ደግሞ ኢትዮጵያ ትጠብቃለች። እነሱ ብቻ ሳይሆን ደግሞ ሌሎች አትሌቶችም ደግሞ ለሴት ልጅ እንግዲህ መውለድ ትልቅ ነገር ነው። እንግዲህ በጊዜያችን ካልወለድ በእድሜያችን ካልወለድ ከማናገኝ ድረስ ስለምንደርስ
በሌላ ደግሞ መቀጠሙ አንድ ነገር ሆኖ ከዛ በኋላ ደግሞ ኮሪድ በኋላ ወደ ውድድራችን ተመለሰን እንግዲህ እንደምናመጣ ነው የምናስበውና እኔም ደግሞ ይሄን ነው የምለምላቸው። ወደ ኢትዮጵያ አትሌቲክስ ፌዴሬሽን አመራርነት ከመጣሽ በኋላ በተለየ መንገድ እናታዊ የሆኑ ባህሪዎችሽ ከድሮ የነበሩት ከፍ ብለው ወደ አመራርነትም ከመጣሽ በኋላ እየተስተዋለ ነው የሚገኘው። ይሄ ነገር አሁን በቀጣይ ለሚኖረው የአመራር ጥበብ እንዴት ባለ መልኩ ለመጠቀም አስበሽበታል? እዚህ ደግሞ ስራ አካባቢ ማረግ ያለብኝ ስፖርት አካባቢ ማረግ ያለብኝ በሆነነት እንግዲህ ስፖርቱን ለመርዳት ነው እና በተቻለ መጠን በአቅሜ እንግዲህ ማረግ ያለብኝ ነገር አረጋለሁ እና ብዙ እኔ ይሄ ትልቅ ነገር ብዬ አልወስድም እና እንግዲህ አሁን ይሄንኑ ይዘን ተጋግዘን ማረግ ያለብኝን እንትን ቀጥልበታለሁ። ይሄ ሳምንት በተለየ መንገድ የፈጸ አምሽው አስገራሚ ሆኖ ነበርሽና ትኩረት ስለሳበን የደወልንልሽ ደራርቱ በጣም እናመሰግናለን። ሰዋዊ ሆኑ በጎነትሽ ባጠቃላይ ተጠናክሮ ይቀጥለው ለማለት ምን ወደው እናመሰግናለን። ደሩ ምንም ችግር የለም ደስታዬ ነው ስራዬ ነው ደስታዬ ነው ያው የሀገሬ ባህልም ነው። ደግሞ ይሄን ከግምት ውስጥ ስለደወላችሁልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናመሰግናለን።